السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم. يهي كم شاب برنامجينو زاري جيلا تشيك الربكوت الرومان يمتبالوا فرينو رومان انجدي يجنت فرينات انجدي بجنت يمتقنج فري مهونوان بقرآن است بترجعامي تجلس علىش بيعس سوست جزيه تتكس علىش دزيوم بسورة الرحمة اللي بتشا الله سبحانه وتعالى بقرآن ميلال فيهما فاكهة ونخل ورمان بزا بجنة است يتلا يفرع فري وتشالو ميلال دزيوم دمو يتمر زاف المال بتشا ماري رمان يمتبلوا فري مال جلال جدي هي بسورة الرحمة اللي بتشا يتجلس أونه بثلا يبوت علي بسورة آل عمران لاي بيانسك هولت جزي تتكس على لجمة لثنو الله سبحانه وتعالى عن جريك عندنا فريوتشن عندنا نجاروتشن بقر على سيتكس نزل نجاروتش بتعم تكملة عند الله شو ماوك إيش على لهم لثنو سلزي إشي يجنة فرينات بوستوا بثلا يو نترا نجاروتش على لات فيتامين ناتشورال سورس اوف فيتامين اي فيتامين سي فيتامين اي نا فوليك اسيد بوستوا بكفتنيا متن يزالچ معناتنا اسي لتينا يمتسطن تقم مندنو اندنيا كانسرن بمواغات كفتنيا مينا تچاوتالچ طراتوچ اندميا سايوت كهونه ي رومانن جوس كتتقمن كانسرن ليكلاكل اندميچل يگلصالو معناتنا ሁለተኛ نيوناتال برينوچن برين بروتكت ياراگلنال انگدي حصانات بمحصن وسط يالو مجمعية سوناتاچو ديفلوب يونا إياد دعامة متابعت كذي برين أчин كفتن يامين أيش أطال برين أчин تستأكلو مفتر مثلا لبته يعني برين دامج إن ده فتر رجوزهونوس هتوش يا رومانين جوز بيتكامو يا مهات أنوستي اللهون هسان يا برين دامج إن ده فتر بيت يا درجال مالتنا ليلو Alzheimer's disease የመርሳት በሽታ ያለባቸው ሰዎች በከፍተኛ ደረጃ የሮማንን ጁስ መጠቀም አለባቸው። ሌላው ደግሞ የደም ክፍተትን በከፍተኛ ደረጃ ያወርድልናል። እንዲሁም አንድ የወጣ ጥናት አለ። አንድ ብርጭቆ የሮማን ጁስ ከጠጣን ዴይሊ በየቀኑ ከጠጣን ዳያስቶሊክ የምንለው የታችኛው የደም ግፊት ቁጥር በ15% መቀነስ ይችላል ብሎ አንዳንድ ጥናቶች አውጥተዋል ማለት ነው። ሌላ የሎር ኮሌስትሮላችንን ሁለት አይነት ኮሌስትሮል አለ HDL እና LDL የምንለው LDL የምንላት bad cholesterol ወይ ደግሞ VLDL very bad cholesterol የምንለው በደም ስራችን ውስጥ የሚበቅል ፋት ነው። ይሄ ፋት የደም ስራችንን በማጥበብ ልባችን ላይ ከፍተኛ የሆነ ስራ ይጨምራል እንደዚሁም ብሬን ዳሜጅስ ከማምጣት ድረስ ያመጣል ማለት ነው። ስትሮክ እንዲፈጠር የማድረግ አቅም አለው ማለት ነው። ስለዚህ ይሄንን የሮማንን ጁስ ብንጠቀም በደም ስራችን ውስጥ ያሉትን ፋቶችን ወይ ደግሞ ስቦችን በማቅለጥ በከፍተኛ ደረጃ የደም ስራችን እንዲለሰልስና እንደዚሁም እንዲሰፋ በማድረግ ኮሌስትሮልን የመከላከል አቅም አለው ማለት ነው። ሌላው ዴንታል ፕሮቴክሽን ነው። ለጥርሳችን ከፍተኛ የሆነ ፕሮቴክሽን አለው። በጁስ ብቻ ሳይሆን እንደዚሁ በጥሬው በመንመገበው ጥርሳችንን ጠንካራና ጤናማ ያደርጋል ማለት ነው። ፍሎለስ ስኪን ቆዳችን ላይ ሊፈጠሩ የሚችሉ በሽታዎች የአንዳንድ እብጠቶች ቡግሮችን የማስወገድ እንደዚሁ ቡጉንጅ የምንላቸው በሽታዎችን እንደዚህም ደግሞ የቆዳ መቆጣት እንዳይፈጠር የሮማን ጁስ አብዝተን ብንጠቀም ከዚህ በሽታ ሊከላከል ይችላል ማለት ነው። ሌላ ሳፖርት ኢሚዩን ሲስተም በሽታ የመከላከል አቅማችን ከፍተኛ እንዲሆን ያደርጋል። በውስጡ የሚገኘው አንቲኦክሲዳንት የምንላቸው ንጥረ ነገሮች ኢሚዩን ሲስተማችን ወይ ደግሞ በሽታ የመከላከል አቅማችን ከፍ ያደርግልናል። እንግዲህ በዚህ ሰዓት በተለይ በኮሮና የዓለም ህዝብ እየተቀባለበት ሰዓት
የበሽታ የመከላከል አቅማችንን ከፍ የሚያደርጉልን ነገሮች መጠቀም አለብን። ስለዚህ ሮማንን በስፋት መጠቀም መቻል አለብን ማለት ነው። ሌላው ፕሪቬንት አኒሚያ። ስለ አኒሚያ ከዚህ በፊት በነበረን ፕሮግራም አንስቻለሁ። አኒሚያ ማለት የደም ማነስ የምንለው በቁጥር ሊሆን ይችላል፣ ወይ ደግሞ የደማችን ሼፕ ሬድ ብለድ ሴል የምንለው ሼፑ ከቀየረ፣ ወይ ደግሞ በአይረን እጥረት ምክንያት ሊፈጠር የሚችሉ ችግሮችን በደማችን ውስጥ ከፍተኛ የሆነ የማነስ ችግር ይፈጥራል ማለት ነው። ይህ ደግሞ ብዙ ሰውነታችን የማድከም የራስ ምታት ይፈጥርብናል። ለተለያዩ በሽታዎች ደግሞ እንድንጋለጥ ያደርገናል። በተለይ ህጻናት የምግብ ፍላጎታቸው ይቀንሳል፣ ድካም ይሰማቸዋል። ለብዙ በሽታዎች በቀላሉ በኢንፌክሽን የመጠቃት ችግር ውስጥ ይገባሉ። ስለዚህ እነዚህ ነገር እንዳይፈጠር የሮማን ጁስ እንዲወስዱ ብናደርግ ለትልቅ ሰዎች ሊሆን ይችላል፣ ለትንሽ ሰዎች አኒሚያ የምንለው ወይ ደግሞ የደም ማነስ ችግርን ያስወግድላቸዋል ማለት ነው። በተጨማሪ ሮማን አንቲቫይራል ፕሮፐርቲዎችን አለው። ቫይረሶችን የማስወገድ አቅሙ እጅግ በጣም ከፍተኛ ነው። በሰውነታችን ውስጥ ያሉ ቫይረሶችን በቀላሉ እንዲወገዱ ለማድረግ በጁስ መልኩ መጠቀም መቻል አለብን። እንግዲህ እስካሁን ድረስ የገለጽኩት የሮማንን በጁስ መልኩ መጠቀም ማለት ነው። እንደዚሁም ደግሞ ራሱ ጥሬውን መብላት ነው። አሁን ደግሞ ቅርፊቱ ከፍተኛ የሆነ ጥቅም ይሰጣል። ቅርፊቱ ከደረቀ በኋላ ወደ ዱቄትነት በመቀየር በመፍጨት ከማር ጋር ሊሆን ይችላል፣ ከተለያዩ ፈሳሽ ነገሮች ሊሆን ይችላል ብንወስደው ጨጓራችን ላይ ያለ ከፍተኛ የሆነ ቁስለትን የማድረቅ አቅም አለው። ስለዚህ ሮማን በጀነት ያለች ፍሬ ብቻ ሳትሆን አላህ በዱንያ ላይ ሰጥቶን ለጤንነታችን እንድንጠቀምባት ጥቆማ በቁርአኑ የነገረን ሁኔታ ነው ያለው ማለት ነው። ሮማን እንግዲህ በሀገራችን ብዙዎችን አናውቀውም፣ ግን ወደ ድሬዳዋ አካባቢ፣ ወደ ናዝሬት ዴላ፣ እንደዚሁም አንዳንድ ትንሽ ሞቀታ ያላቸው አካባቢዎች ላይ በከፍተኛ ደረጃ ትበቅላለች። ስለዚህ በየቤታችን ዛፉን ፈልገን ተክለን ከቤታችን ሊጠፋ የማይገባ በጀነት የሚገኝ ፍሬ በቤታችንም እንዲገኝ ሁላችንም ጥረት ማድረግ አለብን። የዛሬ ፕሮግራም እዚህ ጋር ቋጫለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ልብ ይበሉ፣ ዱቄት ሲገዙ አብሮስ መሆኑን ያረጋግጡ። አብሮስ ዱቄት ይመርጡታል እንጂ አያወዳደሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911744444 አሊያም በ0920494949 ሀሎ ብለው ይደውሉ። ምላሻችን ፈጣን ነው። አብሮስ ዱቄት ፋብሪካ።